ሰላም ጤና ይስጥልን የጎልጉል ሚዲያ ነው እንኳን ወደ ተመራጩ ሚዲያ በሰላም መጣችሁ የመመን መጣም የመን ሻራውና ወይ ፍቅርን አንግሰው ሁለት ሆኖ ያውቅም አንድ ነው አንድ ሰው ክብራትና ክብራን ቻናችን ቤተሰቦች አክብሮታዊ ሰላምታችን በያላችሁበት ይድረስ ተወዳጆች አድማጮቻችን እንደምን አላችሁ አዳዲስ መረጃዎች ሲለቀቁ እንድደርሳችሁ ሰብስክራይብ እና የደወል ምልክቷን በመጫን ቤተሰብ ይሁኑ ይያለን አዳዲስ መረጃዎችንና ክስተቶችንና አስቃኛችሁ እንድታችን አጠናቅን ተገኝተናል ከታሪክ ለመማር የታሪክን አስከፊ ገጽታ ለመድገም ያስገድዳል እስከ ፍጻሜው አብሮንታችሁ ይለየን ይያለን እንደሚከተለው ማስደመጥ ጀመርን ሰናይ ጊዜን ተመኘን የመመን መጣም የተረገጠውነት የዘርጉንፋንና አትንኩኝ ባይነትም በበልህ ላይ ያለ ድንቁርና ተራራ ያህላል ይላሉ አበው በመሳሌ ካንዳንድ ባክብሮት ከሚታዩ የማህበረሰብ አባላት የማይጠበቁ ግዙፍ ስህተቶች መፈጸማቸውን ሲያስተውሉ በህብረተሰቡ ዘንድ የተከበሩ የሚባሉ ወይንም ስልጣን ያዙ ሰዎች የሚሰጧቸው የተዛቡ ያስተዳደር ውሳኔዎች የፍትህ አስተጣጥ ግድፈቶች አሉታዊና ወገንተኛ አካሄዶች እንዲሁም የሚከተሏቸው የህይወት አቋም እጻጾች ሌሎች የማይጠበቁ ውሳኔዎች መላቢስነት ወይንም ጉዳት አስከታይነት በዚህ መልኩ ይገለጻል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ያሳዩት የመጡት ያልጠበቀ ጸባይ ለዚህ ምሳሌ ጥሩ ማሳያ ነው። የኢትዮጵያ ህዝብ መጀመሪያ ላይ ወደ ስልጣን በመጡበት ወቅት ባሳዩት በስለትና ብልህ አመራር እንዲሁም ለህዝብ በገለጹት ራእይ የተነሳ የሰጧቸው ድጋፍ ፍቅርና ማበረታታት ቀላል የሚባል ነበርም በሰከነ ያመራር ስልታቸው በቅንነታቸው ዕውቀትን በተላበሰ አነጋገራቸው በትህትናቸውና በገቡት ቃል ኪዳን ከፍተኛ ተስፋ ተጥሎባቸው ነበርም አጀማመራቸውን እንከን የሚወጣል አልነበረም በቀን መንፈስ አገሩ ለሚወድና የሀገሪቱን በጎለኝነት ሁሉ ታላቅ ተስፋ የሰጠ ጅምር ነበርም ይህችን ከውስጥም ከውጭም ጠላቶች እንዳሸን ይፈልባትን ጥንታዊት ሀገር ከፍተኛ የመከፋፈል ጭንቀት ውስጥ አውጥተው ለሁሉም ህዝብ ወደሚመች ሰላማዊና ሚዛናዊ አስተዳደር እንደሚመሯት ብዙዎቻችን ተስፋ አድርገን ነበርም በርግጥ ይህ ቀላል እንደማይሆን አለመገንዘብ የዋህነት ይሆናል የውስጥ የፖለቲካ ሽኩቻ ዓለም አቀፍ ጫናዎች እንዲሁም ያልተገቡ እውነታን ያላገናዘቡና በአስተኛ ተረክት ላለፉት 27-30 ዓመታት ሲቀነቀኑ የቆዩ ከያቃቸው የሚመጡት ፍላጎቶች ነገሮችን ሊያወሳስቡ እንደሚችሉ ግልጽ ነበር ዶክተር አብይም 5 ዓመት ባልሞላ ጊዜ ውስጥ ያምባገነን ስነ ልቦና የተላበሱ መጣታቸውን ለማረጋጋት በቅርቡ ያሳዩት የመጡትን ለምን አስተያየትም ሆነ ገንቢ ትችት ተሰነዘረብኝ በማለት የሚያሰሙትን የልህ የቁጣና እብሪት የሞላባቸው አጸፋዎች ማድመጥ ይበቃል ለሚጠየቁ ጥያቄዎችና ለሚሰነዘሩ ማሳሳቢያዎች ቀጥተኛ ሳማኝና በእውነታው ላይ ተመረኮዘ ምላሽ ከመስጠት ይልቅ ጸንፈኞቹን ላለማስከፋት ሲሉ የሚሄዱበት ተሳሰበ መንገድ እሳቸውንም ሆነ ሀገሪቱን ከማትወጣበት ማጥ ውስጥ እየከታት እንደሆነ ለማመን ይደፈሩ አይመስልም ስህተትን በተደጋጋሚ ስህተት ማረም እንደማይቻል እውነትን አፍኖ ማቆየት እንደማያዋጣ የህዝብን ትዕግስት በንቀት መመልከት በእጅጉ እንደሚያስከፍል በራሳቸው አንደበት ገልጸውልን ሲያበቁም አሁን ባወገዙት መንገድ ለምን እንደሚጓዙ ምክንያቱም እንደሆነ ሊጠፋና አይገባም የችግሩ አሳሳቢነት በቁጣና በኃይለ ቃል እንደማይስተካከል ቢረዱትና ሁኔታዎችን ወደ ህዝባዊነትና ዲሞክራሲያዊነት ለመመለስ ቢሰሩ አገሪቱን ከብዙ መከራ ሊታደጓት ይችሉ ነበር ዲሞክራሲያዊ ስርዓት እንዲህ አይነቱን ግለሰባዊንም ቡድናዊ ገደብ የለሽ ፈላጭ ቆራጭነትና ሁሉን እኔ ያውቃለሁ ባይነት ከመስመሩ እንዳይወጣ ለመቆጣጠር ሆን ተብሎ የሚዋቀር ያስተዳደር ስልት ነው የሰው ልጅ በተፈጥሮ ገደብ የሌለው ስልጣን ከተሰጠው ቅጥ ያጣ ጉልበተኛ ሊሆን እንደሚችልና እኔ ያልኩት ካልሆነ የስልጣኔን ሰይፍ በፈለኩት መንገድ ተቀምጣለሁ ሊል እንደሚችል በመገንዘብ ነው የስልጣን ክፍፍልና ቁጥጥርን ያካተተ ስርዓት እያስፈለገ መጣው። የተረገጠው ነጥብ አሁን ያየን ያለነው በተለያየ ፈጠራ ትርክትና በዝቅተኝነት ስሜት በተወጠሩ አክራሪዎች ቀመር መሰረት የነበረችውን ያለችውንና በማዕከላዊ ተደረጅም ታሪክ ያለች ያስመዘገበችውን ጥንታዊት ሀገር ኢትዮጵያ ጥፍቶ ያልነበረችውንና በታሪክ ተደራጀ ማዕከላዊ ተደረጅ ኑሯት የማታውቀውን የኦሮሚያን ሪፐብሊክ ለመመስረት የሚደረግ የቁም ቅዠት ነው። ተእነግ በመሰረት ቅሩ መሰረት የራሱን ነፃ መንግስት ሲመሰረት ተከታይነት ያስቀመጠው ኦሮሚያና ሌሎች ክልሎችም እሱን ተከትለው ተመሳሳይ እርምጃ እንዲወስዱ ሁኔታዎችን ማመቻቸት ስራ ነው። እኛና እነሱ የሚለው ከፋፋይ አስተሳሰብ በብረተሰቡ በተለይም በወጣቱ ዘንድ እየሰረጸ መሄድ ከጀመረ ቆይቶ በሰፊው ተንሰራፍቷል። አያት ቅድመ አያቶቻቸው ከተለያዩ የሀገሪቱ ህብረተሰቦች ጋር ሆነው አብረው ተዋድቀው ያቆዩትን ሀገረ መንግስት ለእንደዘው አስከር አስረክበው ራሳቸው በተዋርነትና በተጠቂነት እያዩ በመቀኝነትና በቂም በቀል ስሜት እንዲያድጉ ተደርጓል። የገር ውስጥ ሰዓት የሆነችባቸውን አዲስ አበባን እንዴት አድርገው ኦሮሞ ለማድረግ እንደሚችሉ የያዙት አሳዛኝና ሀገራዊ ፍጥረት በእውነት እነዚህ ሰዎች የሚመሩት በደመነፍስ በቂም በቀልና በልህ እንጂ በማስተዋል እንዳልሆነ ግልጽ ያደርገዋል። እውነታንና መሬት ላይ ያለውን ሁኔታ ለማገናዘብ እንደቸገራቸው ማየት ይቻላል። የሚሰሩት የሚወስኑትና ህዝብ በግድ እንዲቀበል የሚያደርጉት የማስገደድ ሁኔታ በእውነት እነዚህ ሰዎች የማሰብ ችሎታ አላቸው ይሆን ብለን ለመጠየቅ ያስገድዳል። በአካሄድ ባላማና በግብ ልዩነት ተነሳ የውስጥ ሽኩቻ እንዳለ ግልጽ ነው። ተነግቅ በቀየሰው መንገድ ሀገር መከፋፈል አለባት ብለው የሚያምኑ በርካታ ስልጣን የያዙ ግለሰቦች እንዳሉ አለመገንዘብ ራስን ማታለል ይሆናል። በብሪትና በዝቅተኝነት ስሜት ተገፋፍተው እኛና እነሱ እያሉ ህብረተሰቡን በመከፋፈል ያለሙትን እኩይ ዓላማ ለማሳካት ጊዜው አሁን ነው ብለው ይሄን ዓላማ ለማሳካት የሚታትሩ ብዙ በመሆናቸው በግልጽ የታየና ውጤቱም ትርምስ ስርዓት አልበኝነትና የደሃ ህዝቦች ጭፍጨፋ ይሆን እንደመጣ የምናየው ነው። የዘር ጉንፋን የሆነብን ተነግ ጀመረው ጦርነት ያስከተለው የለውጥ ሂደት መኖሩን ሳንዘነጋ የለውጥ ኃይል ነኝ በሚለው ቡድን ቃል የገቡትን ነገሮች ሁሉ ባልታሰበና በማይጠበቅ መንገድ ሲጨናገፉ ማየት የዘወትር ሰቀቀናችን ሆኗል። ዜጎች በግፍ እየተጨፈጨፉ ነው። የተረኝነት ስሜት ተንሰራፍቶ ህዝብ በሚደርስበት ቅጥ ያጣ በደል እየተማረ ነው። ቅድሚያ ሊሰጣቸው የሚገባቸው የህልውናና የሰላም ጥያቄዎች ወደ ጎን ችላ ተብለው የማስመሰልና የአስረሽ ምችው ግርግር በስቷል። በተለይም የፍትህ መዋቅሩ ከወያኔ በባሰ ሁኔታ ያየናችሁ ቀለም አላማራኝም እያሉ ንጹሃንን እንደፈለገ የሚያስረውንና የሚያንገላታውን ሚስጥራዊ ቡድን መቆጣጠር አልቻለም ወይንም አልፈለገም። በሰላማዊ መንገድ ተጻራሪ አሳሰብ ማቀንቀን ኃጢያት ሆኖ ስልጣን የተቆጣጠሩት አካላት የማይፈልጉት ሐሳብ ያለ ግለሰብ ወይንም ቡድን እንኳን ራሱን መግለጽ ቀርቶ ሐሳቡን በነጻነት እንዳያንሸራሽር የሚፈታተኑት ስርዓት ቀስ በቀስ ስር እየሰደደ ነው። ሳናጣራና ስርም ተብሎ ቃል በተገባበት ሀገር ዜጎች የሚሰማቸውን ስለተናገሩና ስለጻፉ በመንግስት እውቅና ባላቸው ሚስጥራዊ አፋይ ቡድኖች እየታገቱ ሲላጉላሉ ማየት አሁን መሪነን የሚሉት ግለሰቦች አለማሳፈሩ የሚያሳዝንና ተስፋ የሚያስቆርጥ ነው። ያለፉትን አገዛዞች በተመሳሳይ ድርጊታቸው ሲነቅፉ የነበሩ ሰዎች እነሱ ተራቸው ደርሶ ስልጣኑን ሊይዙ ለምን ተነካን፣ ለምን ተተቸን፣ ለምን ተደፈርን ማለታቸው እንደ ሀገር ልናዝንበትና ልናፍርበት የሚገባ ተግባር ነው። እነዚህ ሰዎች ካለፈው ስህተት ምን ተማሩ? ይህ አይነት አይን ያወጣ የመብት ጥሰት እየፈጸሙ ያለፉት ለመውቀስ የሚያስችል ምን የስነ ምግባር ልልና ኑሯቸው ነው? መነቀፍ መገሰጽን አያያዛችሁ ትክክል አይደለም አስተካክሉ መባልን እንደ ውርደት የሚቆጥሩ ሰዎች እንዴት ነው ዲሞክራሲ ሊገነቡ የሚችሉት? ወይንስ ከበፊቱ ቢሆን የተነግ ግን ዓላማ ይዘው ነው የመጡት ማለት ነው። ሀገር ያለችበትን አስቸጋሪና አሳሳቢ ሁኔታ እንገነዘባለን። ይህን አስጊ ሁኔታ በማጤን ህዝቡ ከፍተኛ ትዕግስትና መተባበር አሳይቷል። በመንግስት በኩል ቅንነት የጎደለው አካሄድ፣ የአስተዳደር በደል፣ ንቀትና ቸልተኝነት እያየ ሁኔታውን ስላላመቻቸው ነውና እስቲ እንታገሳቸው እያለ በትብብር መንፈስ እስካሁን ዘልቋል። አመራሩን የተቆጣጠሩት የጊዜ ሰዎች ግን ይሉኝታና ቢስውለታ ቢስ ሆነውበታል። ወደ ስልጣን ያመጣቸውን ህዝብ በንቀት በብሪትና በልህ ለመምራት ቆርጠው ተነሱ ይመስላሉ። ተናቂ ህዝብን ብዛት ሳይኖረው መላ ኢትዮጵያን ረግጦ ለ27 ዓመታት መግዛት ከቻለ እኛ ይህን አይነት አቅምና ቁጥር ይዘን ከዳር እስከ ዳር ረግጠን ለመግዛትና ለመተራመዝ የማንችልበት ምንም ምክንያት የለም የሚል የትዕቢት መንፈስ ውስጥ የተዘፈቁ ይመስላል። የኔ አውቅልሃለሁ ዘመን አልፏል። አብረን የሀገራችን ቀጣይ ዕጣ መወሰን መብታችንንም ግዴታችን ነው። ገና ለገና መሪዎቻችንን ያሳጣን ብለን በይሉኝታ ዝም ብለን የምናሳልፋቸው ነገሮች እየተጠላለፉ በመሄድ ለመፍታት የሚከብዱ የተቆላለፉ እዳዎች ሊሆኑ እንደሚችሉ አሁን የምናየው የተወሳሰበና የተረመጠመጠ ሁኔታ ግልጽ ማስረጃ ነው። ህዝቡ ተረኝነትን በትነግ ስርዓት ላይ 27 ዓመታት በደንብ አይቷል፣ ኖሮበታል፣ ተበድሎበታል፣ ተሰቃይቶበታል። የባይ ተመልካች ሆኖ ጊዜውን፣ ገንዘቡን፣ ልጆቹንና የራሱን ህይወት ሰውቶበታል። ይህን መካስ ከተነግ የጽንፍ መጽሐፍ ቀድታችሁ በብሪትና በጉልበት ስትግቱን ተረኝነት ሳይሆን ወተት ነው በሚናጠጣ በማለት ለማታለል መሞከራችሁ የእናንተን ዝቅጠት ገደብ አልባነት ከመስከረላ ምንም አያወጣችሁም። ቃኑን ሲደርስ የሚገባችሁን ለመስጠት ወደ ኋላ የማይል ህዝብ እየፈጠራችሁ እንደሆነ ቢገባችሁ ጥሩ ነበር። ሆኖም ለ27 ዓመት ረጅም ዓመታት ያየነው የውድቀት ጎዳና በቀጥታ በመቅዳት እንደገና ኢትዮጵያ ህዝብ ላይ መለመጫን ከሚሞክር ቡድን ብዙ መጠበቅ ራስን ማታለል ይሆናል። በኦሮሚያና በቤኒሻንጉል ጉሙዝ ባይሮች ክልሎች እየተፈናቀሉና እየሞቱ ያሉ ዜጎች በብዛት አማሮች ግፉ፣ መፈናቀሉ፣ ግድያው የሚደርስባቸው ዘራቸው ተመርጦ መጤናቸው ተብለው መሆኑ በሌሎች ሳይሆን በራሳቸው ገዳዮች ተመስክሯል። በቀለኛ ትውልድ ለመፍጠር የሚሄዱበት አካሄድ ኢትዮጵያዊነትን አጥፍቶ ብሔሮችን ለማግነንና ሀገርና ፍርሶ ገነጣጥሎና አሳንሶ የራስን ንቃቅን መንግስታት ለመፍጠር ነው። አማራው ላይ ተደጋጋሚና አሰቃቂ ጥቃት በመፈጸም ያለውን ሀገራዊ አቋም አስተቶ ወደ ራሱ ዘውግ መብት አስከባሪነት እንዲሸጎጥ የሚገፋው ተደጋጋሚ ጥቃት ሲፈጸምበትና በደል ሲሰማው ነው ተብሎ ይታመናል። የትግራይን ትርምስ በሚመለከት የትነግ መሰሪነት እንደተጠበቀ ሆኖ በጦርነቱ የተካሄደበት ሁኔታ ከክልሉ የተወጣበት መንገድና የትነግ ጦር አዲስ አበባ ለመድረስ ትንሽ ሲቀረው ድረስ የገሰገሰበት ሁኔታ ብዙ አጠያቂ ሁኔታዎች ያሉበትና ሚስጥሩ እስካሁን ያልተገለጠበት ሁኔታ አገራችን በአሳሳቢ ጎዳና እየሄደች እንደሆነ የሚያመላክት ነው። ሀገርን በጠላትነት የቦጠቦጡ፣ ያዋረዱ፣ የገደሉና ተስፋ ያሳጡ ግለሰቦች ያለምንም የፍርድ ሂደት ለሰላም ስንል ፈተናል ማለት ትልቅ ክህደት ነው። የዲሞክራሲያዊና የፍትሃዊ አካሄድ መሆኑንና ህዝብን ግራ እንዳጋባ መሪነን ባዮች የተረዱት አይመስሉም ወይንም ህዝቡን በሚያስተዛዝን ሁኔታ ንቀውታል። አትተቹኝ ባይነት ጠቅላይ ሚኒስትሩ ላይ በቅርቡ የሚታዩት ያልተጠበቁ ጠባዮች የለና ለምን ተደፈርን አይነት ይዘት ያላቸው ምላሾችና ወቀሳዎች በሳቸው ደረጃ ለሚገኝ ሰው ይመጡ አይደሉም። ስነ ስርዓትን በጠበቀ ሁኔታ የሚሰነዘር ተችት ላወቀው በገፍ ከሚሽጎደጎድ ያንደርባይነት፣ እሽሽ ባይነትና አጎብዳጅነት በእጅጉ ይጠቅማል። ብልህነት አለመሳሳት ሳይሆን ስህተትን አምኖ ችግሩን ለማስተካከል ሊኖር የሚችለውን የግል ጥንካሬ መጠቀም ነው። እንደምናየው ጠቅላይ ሚኒስትሩ አጠገብ ያሉ ሰዎችም ሀበሻ ቆንጠጥ ካላደረጉት አይቻልምና ቆምጨጭ በሉ የሚል ምክር የለገሷቸው ይመስላል። ሲጀምሩ ያሳዩትን ቅንነት፣ ታጋሽነት፣ ተገባቢነትና አርቆ አስተዋይነት ጥሏቸው ከጠፋ ከረመ። የተሸከሙት ኃላፊነት፣ የገቡት ቃልና ያለባቸው ባሪያነት የመታየት የስልጣን ግዴታ አደብ እንዲገዙ ሊያደርጋቸው ይገባል። ትችት ሊያጠነክር ይገባል እንጂ እልህ ውስጥ ሊያስገባ አይገባም። لتجد هجايون من لاش مستاتنجي لروج الماس قشج مع انقاطات ماسفراتنا مع ناناك ديمقراطيين انجنبالو كمين مريت أبكم. وندم كوندمو أبال تاجو يمتمسرتو تهاجر يمين وركما استلاجت ساستاجو هل مفتون ديك بريمت أي جلة سبيلوجين مبت مدافر أواتهم عبرو تجاوبتو تساسبو منور لهول ميتكمل. የአገራችን ሊቃን ግልጽና ቀን ሆኖ መነጋገር ስለማይደፍሩ መሰሪነት አስመሳይነት መቀኝነትና እብሪት ስለወጠራቸው ነገሮች ከጊዜ ወደ ጊዜ እየተወሳሰቡ ይደርሰናል። ለዚህ ሁሉ ተጠያቂዎች የዘር ፖለቲካ ቀንቃኝ ሊቃን ቢሆኑም ሁኔታው ወደማይሆን አቅጣጫ ሲያዘግም እያዩ ዝምታን የመረጡት ሌሎች ሊቃንም ተባባሪዎች ናቸው። ሁኔታውን ብናድበሰብሰው የትም አንደርስም። በግልጽ ንነጋገርና ችግራችንን ንፍታ መሰሪነት ለማንም ሲጠቅም አላየንም። ከታሪክ አለመማር ታሪክን አስከፊ ገጽታ ለመድገም ያስገድዳል። ኢትዮጵያ የነካ ሁሉ ረፍት አይኖርም። ድል ለኢትዮጵያና ህዝቦቿም። ኢትዮጵያ በልጇ ጥረት አፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ኢትዮጵያ የሁላችን ሀገር ነች። ሰው ከሆነ የሰው ልጅ ሰው በመሆኑ ብቻ ማክበር ይጠበቃል። ዘረኝነት ይውደም። ኢትዮጵያ የአፍሪካ የጀግንነትና የነጻነት ተምሳሌ ሀገር ነች። ክቡራን አድማጮቻችን ለሰዓት ብታደምጧቸው ያልናቸው ሀገራዊና ዓለም አቀፋዊ መረጃዎች ከሰማቻቸው ናቸው። በርከት ያሉ አዳዲስ መረጃዎች በየጊዜው ሲለቀቁ ቀድሞውን ደርሳችሁ ሰብስክራይብ እና የደወል ምልክቷን መጫን ቤተሰብ ይሁኑ ግብዣችን ነው ያለን። ቻናሉን ሰብስክራይብ ያደረጋችሁ ደግሞ ላይክ፣ ኮሜንት እና ሼር ማድረግ ቻናላችንን እንድትደግፉ ያስታውሰን። በሌላ መረጃ ተመልሰን እስከምንገናኝ በእያለንበት የዓለም ዳርቻ ቸር እንቆይ። ሰናይ ጊዜን ተመኘን።